Godaya. ግን ሰለጠን ብለው አሁን እንግዳን ማያከብሩ አሉ። ዝም ብለው እንትን የሚሉና እንደዛ አንተ እንግዲህ ምን ልዋለ መሰለህ? ወዘነ ኦሮሞ ዝባል ሰውን የሚወድ ሰውን የሚያከብር والله ያማራ የኦሮሞ ያፋር ማይል والله ሁሉም ሰው ያከብራል። እንደው የረበሽን ማን ነው? የፖለቲካ ሰው ነው። የኦሮሞን ህዝብ አይወክልም ሲጀመር። ለምን ኦሮሞ እንደምናየው ከሆነ እዚ እንደ ማተን እንዳየ ነው። ሁሉ ንጹህ የሆነ ህዝብ ነው። እንደው ይመቻል ብቻ ነው ለሰው አይሰጥም ነው። አህ ምን አይነት ካላመናችሁ ካላመናችሁ ብቅ ይበሉ። ቀርሳ ላይ ነው የምንገኘው። ቁልቁለት ይሄን የሚያክል ሰውዬ እየተጎተተ ነው የሚሄደው። አባ ሌላው አይገኝም እንዴ? ደሞ አሁን በደንብ ዘጣ እንኩ እንደ ከብደ ብዬ ነው። ኔቸር የተፈጠረው ውሃ የመጣ ነው። ጎራ እንግዲህ ይሄን ሁሉ ጎራ ቋርጠን ነው። ይሄ ሁሉ ጎራ ነው والله ሹርታ። ይሄን ጎራ ነው والله ቋርጠን የመጣ ነው። ቪዲዮው ላይክ ሼር በማድረግ እናንተ ያያችሁትን ጥሩ ነገር ለሌላ እህት ወንድሞች ደግሞ እንድታጋሯቸው ራሳቸውንም ፈታ ዘና እንዲያደርጉበት እንድትጋብዙልኝ እላለሁ። እስከመጨረሻው አብራችሁን ቆዩ። ፈትፈት እያደረጋችሁ ተጋበሉና አይደለም ይሄ ተጋበሉ ወረ ይሁን ይኸው ፈርሃን ወይ ደስ ተዲረ ይችላል አናረ አለ ጀመርበት ይገባል ጀመርበት ይገባል። ፈርሃን ሰምር ነው የሚስቀው በጣም ነው የምታምሩት። ጀምዓው ይቀራብረና በሲዲ ይዘጋ ይቀመጥልህ። ጎዳያ ወ ተዛ ተቀበከው
ይሄ ሁሉ ዳገት እየወጣ ነው አሁን። ይሄ ቁልቁለት የምታዩት ይሄን የሚያክል ሰውዬ እየተጎተተ ነው የሚሄደው። ይሄ ሁላ ጎራ እየወጣ ነው ገና። ይሄን ሁላ ዳገት ነው ይሄን ጎራ ነው አሁን ወተን የመጣ ነው። ውሃ ነው እንዴ? አረን ጠጣው፣ የሚቀርብ እኮ አረን ጠጣው። እንዱጋም ቱጋ ነው ተዳገት ውስጥ እኮ የሚወጣ እንግዲህ። ቢስሚላ እየጠጣዋለሁ። ምንጭ ነው ግን ሲሚያክ ነው ቢስሚላህ ምንም ነገር አንሆን። የአላህ ሂክማ ይገርማል። እንግዲህ እዚህ ጎራ ውስጥ ይሄን ውሃ አምጥቷል። ርቄ ተራራ ላይ ነን አባቴ። ገና ይሄ ሁሉ ተራራ እንወጣዋለን። ዋው ማለት ነው። ከሽጉ ውሃ በላይ ነው። ናንቃ ወላሂ እይ እስኪ ጡግሬ ወላሂ ጠጣው። እስኪ ባባ ሌላ ውሃ አይገኝም እንዴ? ደግሞ አሁን በደንብ ልጠጣ። እኔ እኮ እንዳይከብድ ብዬ ነው። ኔቸር የተፈጥሮ ውሃ ማስታወቂያ ምን ማለት ፍቅር በላ። ስለዚህ ውሃ ስለ አካባቢ ሁኔታ በፊት ላይ ጣሊያኖች ሲዋጉበት የነበረው ነው። እዚህ ጋር ነበረ እንግዲህ። እኛ በዚህ ነው የምንደሰተው። እንግዲህ ሰው ባለው ነው። የእኛ አገር ይሄን ይመስላል። ተራራ የሚወጣ ይሄ ይመስላል። በጣም ደስ ብሎን ተደስተብንበት ነው የምንኖረው። ለአፍያ ከተማ ላይ የሌለ ነገር እዚህ ብዙ ነገር አለ። ቆይሃል ከሰላሳ ጥይት እንጂ ቀረቻን እድ ከሰላሳ ሰውነታችን ተቀጥቅጧል። ታዞልን እንመጣ ነው የምንፈልገው። አሁን አብይ ለአብይ መልእክት እስካስተላልፍ መልእክት ልታስተላልፉን አብያ ለአብይ አህመድ ሄሊኮፕተር እንዲያመጣልን ያው መልእክት እያስተላለፈ ይገኛል። ዛት ነው አሁን አንድ ጊዜ ጨርሰን ወደ ሌላ ጊዜ ገብተናል። ማን ነው ይባል አካባቢው? ይኸው እዚህ አመት ከደረስኩ 10 አመት አልፎኛል። ቀርሳ እንደ ሁሉም ነገር ጠፍቶኛል። ይሄ ቀርሳ ይባላል። ቀርሳ የሚባለው የአትክልት ሀገር ነው እንግዲህ። አትክልት ሀገር ነው። በቀላው የምታየው እንደምታየው ነው እንግዲህ። ቀርሳ እንግዲህ ይሄ ነው አሉ። ወላሂ ለአዚም ሲያራው ነው እኮ መጣ ነው እንደገና። አዎ አረባ ወርቀት ይቀራል። አረባ ኮርዛ ነው። እና ለላህ ይሄ የቀርሳ ነው። ይቦሆጂ ነው ጌታ። አብያ ፍራ ፍራ ነው። አይ አ ቀርሳ ከለከለ። ይሄ ነው በቃ ቀርሳ ያ ኢላህ ነው። ከዚራው ስጠው እስኪ ለሱ ኮሩ አዳም ያቺን ጎጆ አንሳተ እዛ ጋዛ ጋ ያ አላህ ተወጋባት እንደውላለን። መጀመሪያ መንገድ ላይ እስኪ እንድረስ ያጎት ልጅ ነው። እኔ ይሄን ቤት በቃ የማኑ እያልኩት በቃ መሬት ሁሉ ጠፍቶኛል። ጫት ተክሎ ይሄ ጫካ ነበረ። አሁን ጫት ተክሏል። አሁን በቃ በርመን አብደዘና እንጃኝ ወነሁ ነበደና ወበሰወላለ
ተመልካቾቻችን ዛሬ እንደምታዩት መስኮት ወጣ ብለናል። እንግዲህ ወደ ገጠሩ አካባቢ ላይ ያለ ነው ቀርሳ ይባላል። የምታዩት ወጣቻው አካባቢ ስፋት አጠቅት የሚመረትበት አካባቢያችን ቦታ ነው። ኦሮሚያ ልጅ ዞን ላይ የሚገኝ ማለት ነው። በደቡብ ሀረባ በቦራ ወረዳ ላይ የሚተዳደር ነው እና በጣም እስካሁን እንዳያችሁት በጣም የሚገርምና አሪፍ ቦታ ነው። ማህበረሰቡን እንዳያችሁት ነው። የእንግዳ አቀባበሉ ይሄን ይመስላል። ለቻናል አዲስ የሆናችሁ ሰብስክራይብ ብትሉን በመጫን ቤተሰብ መሆን ትችላላችሁ። እስከ መጨረሻው ደግሞ ቀውጢና አዳዲስ ልጅ በጣም የገጠር ትዝታችሁን የሚቀሰቅስ የተለያዩ ፕሮግራሞች አሉ። እስከ መጨረሻው አብራችሁ እንድትቆዩ እንጋብዛለን። አብራችሁ ቆዩ። ይሄ የምታያቸው መንገሩ መንገሩ አርክማቸው ይሄው አርቲ ይባላል። አርቲ ይባሉ ማድጎ ብሻንማ እኮ ወራዋ ጃት ወጅማ ቡሽኒ ምለው ይሄ ነው እንግዲህ የምትተረተው። አያ ጋር እጅም ለጊዜው በትርጉም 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 እስኪ ለጊዜው የድግመት የምንገድ ይመስላል። እዚህ ምናምን ጠፍቶናል፣ ቅርታ አድርጉልን። ይሄ አርቲ ይባላል በትርጉም ያባደው እንደ ሻኑማ አያ እና ወጃላቱ ወርጭ ማሉማ አረ ለዲፎ ማና በዘራማ ኮሪሞ ጠይዘር ጀለማ ጠይዘር ማለት ከሳራ አይነት ነው። የተለየ ነው። በጣም ሽታ አለው። ለደረሶች መስጊድ ውስጥ እዚህ እንደገጠር የሚደረገው ነገር ነው። ይሄ ምንድነው? አሁን ያረፍንበት ቦታ ከለዋ ይባላል። የእርሻ ከለዋ ነው። ሁሉም ነገር እንደምታዩ አሟልቷል። መስፈርቱን ጠይዛል አለ፣ አርቲ አለ። ከዛ ሌላውም እንዳለ ነው። እንግዲህ ይሄ ይመቻል ማለት ነው። አሁን ስንተኛበት ይመቻል፣ ይሸታል፣ ደስ ይላል። ልብስ ላይ ይዛል። አሁን ለጊዜው አረፍላለን በዛው በእንቅልፍ ስተ ምን ተንሳ እዛው ጠብቁን። አንተ እየቀምክ ለምን ነው የምተኛው? ጀማል ሙሄ እየቀመ ለምን ተኛ? ይሄ ደግሞ ከእንቅልፍ በኋላ የሚቀም ነው። ኖርማል ጫት ይባላል። በጣም የሚመች የዛፍ ጫት አይነት ነው። በአካባቢው በስፋት አለ አይደል? አካባቢው የሚፈለገ ጥራት ያለው ጫት ነው። ትኩስ ይባላል። አሁን እንግዲህ አሁን ላይ የሚስቀም በጣም የሚጣፍጥ ይሄ እንግዲህ ያው 30 ደቂቃ አልሆነውም ከተቆረጠ። አዎ ከላመናችሁ ቀመስ አድርጉና ማለት ትችላላችሁ። ይታርጉልኝ ማለኛ ላቅም። ይሄንኛው ደግሞ ሚስቱ ናፍቃው ያው አንድ ቀን ተለይቷት ስላደረ ሚስቱ ናፍቆት በመሀከል እየባነነ ሰዓዳ እያለ ነው ያደረ ያለው። በጣም ይገርማል። ይኸው አሁንም እሷ ጋር እያወራ ነው። ከነጋ በጣም ብዙ ጊዜ እሷ ጋር እያወራ ይገኛል። የሚገርም ነው በጣም። እንደዚህ አይነት ሙሀባ ያው ይስጣችሁ ነው የሚባለው። ይሄ አንድ ቀን እንደ 12 ቀን ነው የሚያዘው መቼም ወላሂ። ከተማ ላይ አሁን ሰው ሁሉ ነገር ያለ ይመስለዋል፣ ግን ከተማ ላይ የሌለ ነገር ገጠር ላይ ያለ ነገር ማለት ይሄ አየር ነው አንደኛው ማለት ነው። ትልቅ ነገር ነው። እና ጀባል ከገጠር ኑሮ እና ከከተማ ኑሮ አርባን ላይፍ ኤንድ ሩራል ላይፍ ኦኬ። አርባን ላይፍ ኢዝ ጉድ ኤር ኮንዲሽን ፈረንጅ መስለኝ እኮ ነው ጊዜ ያስታረ በአማርኛም እያወረ ትራዲሽናል ጉድ ዊዲንግ አብረ ገጠር ከሚያስደስት ነገር ከከተማው በተሻለ ንጽህና ነው። ንጹህ አየር አለ። ማህበረሰብ ኑሮ በጣም የጠነከረ ነው። እንደምታየው ደግሞ የእንግዳ አቀባበላቸው ከከተማው በተለየ ሁኔታ በጣም በሰፊ ደምቆ እንደምታየው ነው። መቼም አይተዋል። የእንግዳ ክብር በሰፊው አላቸው። በጣም ሰው ናፍቋቸዋል። እስከምንም ድረስ ሰው ናፍቆት አለባቸው። ሰው በጣም ይወዳሉ። ሰዎች እንደሚሉት የዘረኛ ምናምን የሚሉት ነገር ቦታው ላይ ስንደርስ አላየ ነው። ዘረኝነት ያለው የዛ ፖለቲካ ሰዎች ጋር ነው እንጂ በገጠሩ ማህበረሰብ ውስጥ ዘረኝነት የሚባል ሳይንስ ትክክለኛ የሰው ፍቅር ነው ያለው። እንደጠማቸው ሁሉ እስከምናይ ደረጃ ድረስ ደርስናል። ከተማ ላይ ግን ሰለጠን ብለው አሁን እንግዳን የማያከብሩ አሉ። ዝም ብለው እንትን የሚሉና እንደዛ አይነት እንግዲህ ምን ልለ መሰለ ቦዘኔ እዚሁ ላይ የምጨምርለት ነገር አለ። ህብረተሰቡ ወላሂ ነው ኦሮሞ ሲባል ሰውን የሚወድ ሰውን የሚያከብር ወላሂ የአማራ የኦሮሞ የአፋር ማይል ወላሂ ሁሉም ሰው ያከብራል። እንደው የረበሸን ማን ነው? የፖለቲካ ሰው ነው። የኦሮሞን ህዝብ አይወክልም ሲጀመር። ለምን
ኦሮሞ እንደምናየው ከሆነ እዚ እንደ ማተን እንዳየው ነው እንዳደግነውም አከባቢያችን ላይ አው ከስንት ወድ ምንም ሁሉ ንጹህ የሆነ ህዝብ ነው እንደው ይመቻል ብቻ እንደው ለሰው አይሰጥም ነው አስቀምጡ ነው ካላመናችሁ ካላመናችሁ ብቅ ይበሉ ቀርሳ ላይ ነው የምንገኘው አሁን ቀርሳ ተራራ ላይ والله ኮቴ ነው ሞጀላ እኮ የሚባለው ሀገር ነው የምንገኘው አየ እንደው እዚህ ሀገር የተወለደ ካለ በዛ ጋር ታሚ ተቀመነው ብሎ ነው ያጀባ አንጀብ ድልም የመን ገሄ ይጅራ የመን ገሄ በየመን የመጣችሁ መቼም ከዚህ ያው ከዚህ እንደማይበጥ እርግጠኛ ነኝ መንገዱ እንደዚህ የሚያስጠላ መንገድ አይቻላም በጣም ነው የሚያስጠላው እንደዚህ ነው ወንዝ ወንዝ ነው የምንሄደው ቀርሳ ይባላል ያ ታክልት ሀገር ነው እንግዲህ መገጠም ይባው ታያ ወነ ቀርሳ ዲዘይና ታያ ወጥቃኒ ቀርሳ እዛ አከደማ የሊንጋ አንኛ ወጥቆ ቀርሳ ታና የሚባለው ይሄ ነበር በሰዓቱ ይሄ ወቅቱ አይደለም እና ነው አሁን ገና ያበበ ነው አቦ ሲያበቃ ይደርሳል ማለት ነው በጣም ምርጥ ጣፋጭ አንድ ነው ተወቀ ነገር ማለት ነው አሁን ወዝ ወዙን ይሄድ ነው ወዝ ወዙን ይሄድ እንዳለቀ መዛራ ዲማ ካንቱ ረበረ ይዳ ዲማ ቡርቱካኒ መጋለያ ሸጣ ጅል አየ ኮ ራስ ዳሽን የሚባል የለም በቃ ያልተነዳ በተራራ የለም በጣም በሚገርም ፍጥነት ነው እየተነዳን የመጣ ነው እዚህ ድረስ ከባድ ጉዞ ነው ያደረግነው እንደምታውቁት እስካሁን እንዳያችሁት ይሄን ሁሉ ተራራ ቆራርጠን አሁን መኪናችንን እየጠበቅን ወደ መስመር ወደ አለበት ቦታ ላይ ደርሰናል الحمد لله درسنا لهن ولا ترى قرارتن بسلام زي جبت ترسل والله هون يا غير من غير ترسل مكيناችን بمطبق لا يدن ايو 4 ساعات هدنال والله 4 ساعات هدن ترسل ماشي مالك نو هي يمن هيناچو متاقو كالاچو ترسل ያው የመን ከይሄዱ ሰዎች ምስክርነት እየሰጡ ነው መሰለው ጠሪቀል የመን እየተባለ ነው አሁን ይሄርንበት እና በጣም አልহামዱሊላህ ብቻ በሰላም ገብተናል ንፋስ መጥቶኝ ይሄው እኔም በዛው ካልካ ማለት ነው ግን አሁን ርቡን እንደዛ አይነት ምግብ ማለት ከሰሮ ፍድረ ጋር እንደዚህ እንደዚህ ተባቶ ለዚህ ገረ ኮንትራቲ ወራ ተወለም ተቀበል የማታ ወዶና ወላህ